ቅድም እንዳየነው እንዴት የስራ ቀናትን የእረፍት ቀናትን እንዲሁም የካሌንደር ፕሮፐርቲያችን የስራ መነሻ ሰዓትና ማለቂያ ሰዓት በወር ውስጥ ምን ያህል የስራ ቀኖች አሉ ወዘተርፈ የሚለውን እንዴት እንደምንቀያየር አይተናል። ምን ውስጥ ነበር የቀየርነው? ቱልስ ውስጥ ገብተን ቼንጅ ወርኪንግ ታይም ውስጥ ገብተን ዲፎልት የሆኑትና በራሳችን ደግሞ የምንፈልጋቸውን መቀየር ይችላል ነበር። አሁን ደግሞ አንድ ነገር እኔ ቀደም ስናወራ ስለ ዱሬሽን 6 days ሲል Thursday ተነስቶ እስከ Thursday ያ ለኛ 6 days ሳይሆን ቢቆጠር ከዚህ Thursday 1 2 3 4 5 6 ይሄ ለሶስቱ ቀናት የተሰየመው ማለት ነው። የዚህኛው የአርኪቴክቸራል ዲዛይን 3 ቀን ነው የሚለው 6 ቀን እያሳየን ነው 5 ቀን እያሳየን ግን የሚለው 3 days ነው። ያ ምንድነው የስራ ቀናቱን ማን ነው የእረፍት ቀናቱን ስለማይቆጥር ነው። አሁን እነዚህን የእረፍት ቀናት ደግሞ የስራ ቀናት ብናረግ 3 days ሳይቀይር እንዴት ዱሬሽኑ እንደሚጠብ ማሳየት እንችላለን። change working time በማለት Sunday non working time or non default working time እናደርጋለን። እንደገና ሳተርዴንም በተመሳሳይ መልኩ የስራ ቀን ነው ብንለውና ኦኬ ብንል እዚህ ጋር ሁሉም የስራ ቀናት ነው። ስለዚህ 3 days እንደቀደሙ 6 ቀን or 5 ቀን ሳይሆን አሁን በቃ የነዚህ ሰንዴና ሳተርዴ የስራ ቀናት ስለሆኑ እነሱንም ቆጥሮ 1 2 3 ትክክለኛ የምናየው 3 ቀን ዱሬሽኑም ላይ 3 ቀን ነው ማለት ነው። ሌሎቹም ከማይቻል 6 days የተባለው ቅድም ወደ 10 ቀናት ያህል ሊዘረዝም ይችል ይሆን ነበር። አሁን ግን ትክክለኛ የ6 ዱሬሽን 6 ቀናት የሚታየው እዚህም ላይ 6 ቀን ነው የሚያሳየው። ያ ምንድነው የእረፍት ቀናትን የስራ ቀናት አስተራራይ ነው። መልሰን ወደ ቦታው መመለስ እንችላለን። ይሄንን የስራ ቀናት non working time ነው የእረፍት ቀናት ብንለው or use default ብንል መልሶ use default ብንል የእረፍት ቀናት ያደርጋቸዋል። ይሄንን ማስተካከል ይችላል። አሁን ደግሞ የምናየው ኦኬ እንልናንወጣና የምናየው አሁን ደግሞ የራሳችንን ካሌንደር መፍጠር ብንፈልግ ለፕሮጀክታችን እንዴት ነው የምናደርገው ወደሚለው እንሂድ። ተመልሰን ወደ ቱልስ እንሄዳለን። change working time እንልና አሁን ስታንዳርድ ካሌንደር ሳይሆን አዲስ ካሌንደር ነው መፍጠር የምንፈልገው። ስለዚህ ኒው እንላለን። ኒው እንልና create a new base calendar or በራሱ ኮፒ ሌላ የራሳችንን ካሌንደር መፍጠር እንችላለን። new base calendar እንነሳና ራሳችንን ስም እንስጠው my calendar እንበለው። ኦኬ አሁን እዚህ ጋር ቀደም ኦፕሽኖች 3 ኦፕሽኖች ብቻ ነበረን 24 hours night shift standard project calendar እና እነዚህ 3 የነበሩት አሁን አራተኛ my calendar የሚል መጣ። ስለዚህ አዲስ ካሌንደር ፈጠረን ማለት ነው። ለዚህ ካሌንደር ደግሞ የስራ ቀናትን መለዋወጥ እንችላለን። ምን በማድረግ ኦፕሽንስ ውስጥ በመግባት ለምሳሌ የስራ ቀናችንን የሳምንታችንን የሚጀምረው መንዴ ነው ብለን እንችላለን። ፊስካል ይር የሚጀምረው ለምሳሌ በኢትዮጵያኖች ሴፕቴምበር ነው እንበል። የፈለግነውን መስጠት እንችላለን። ዲፎልት ስታርት ታይማችንን ለምሳሌ ጠዋት 3 ሰዓት ጀምሮ ማታ 12 ሰዓት የሚያልቅ ቢሆን hours per day ደግሞ ኦኬ በ3 ሰዓት ጀምሮ 6 ሰዓት ያልቃል። 1 ሰዓት የምሳ ሰዓት አለ። ስለዚህ 8 ሰዓት ነው እሱን ብንተው hours per week ግን አንድ ተጨማሪ ቀን ሰተነው ቅዳሜን የስራ ቀን ነው በኋላ ብለን እናስተካክለዋለን። አንድ የስራ ቀን ብንጨምርለት ወደ 48 ሰዓት
ይሄዳል ማለት ነው። ዴይስ ፐር መንዝም እንደዚሁ 20 ቀን የነበረው አሁን ወደ 26 ይሄዳል ብንል ኦኬ። ከዛ ምን እናደርጋለን? ሰንዴይን ነን ዲፎልት ወርኪንግ ታይም ነው አልን። ስለዚህ አዲስ የራሳችንን ካሌንደር ፈጠርን ማለት ነው እና ይሄንን ካሌንደር እንደፈለግነው ለፕሮጀክታችን ያስገባን መጠቀም እንችላለን።